ደህና ናችሁ ወይ? ዛሬ ደግሞ የተልባ ፓንኬክ ይዤ መጥቻለሁ። በጣም በትንሹ በደንብ ቆንጆ የሆነ ተልባ ፓንኬክ እንሰራለን ማለት ነው። ልጆች ይወዱታል፣ ሞክሩት። እንግዲህ እዚህ ጋር አንድ እንቁላል አለኝ። አስኳሉን መጀመሪያ አጠቀማለሁ። በደንብ ክሬም ስኪዮን ለመምታት አስኳሉ ባይገባ ይመረጣል። ፕሮቲን ፓርቱን እንጠቀማለን ማለት ነው። ፈሳሹን በደንብ እንመታዋለን። ያው እጃችንን ሊደክመን ይችላል። መምቻ ካለን ቆንጆ ነው፣ ግን መምቻ ባይኖረን ማዘጋጀት አንችልም ወይ ነው። ስለዚህ እጃችንን ይደክመናል። በእርግጥ ግን እንደዚህ በፍጥነት በመምታት የቻልነውን ያክል ክሬም እስኪሆን ድረስ እንሞክራለን። መትቼ ክሬም ካደረጉት በኋላ ተመልሼ እመጣለሁ። እንደተመለከታችሁት ስኳር ከጨመርኩኝ በኋላ ትንሽ መትቻለሁ። አሁን ይበቃዋል። አስኳሉን እጨምራለሁ ማለት ነው። አስኳሉን ከጨመርኩኝ በኋላ ቀስ አድርጌ እንደዚሁ ገልበጥ ገልበጥ አደርጋለሁኝ። ካዋሃዱኝ በኋላ ቤኪንግ ፓውደር እንደዚሁም ደግሞ የጨው መጠኔን አስተካክዬ ደግሞ ተመልሼ እመጣለሁ። እዚህ ጋር እንደምትመለከቱት ተልባዬን እጨምራለሁ። ምንም ግብአት አላስገባም። ከዚህ ውጪ ተልባ ብቻ ነው የምጠቀመው ማለት ነው፣ ደረቅ ነገር። ስለዚህ ተልባ በራሱ የመወፈር ጠባይ ያለው፣ ስለዚህ እያየን ውሃ እንጨምራለን። እኔ በውሃ ነው ያቀጠንሁት፣ ምንም ነገር አልጨመርሁም። ትንሽ ውሃ አድርጋለሁኝ። እየቆየ በሄደ ቁጥር ራሱ የመወፈር ነገር አለው። እዚህ ጋር የምትመለከቱት አቸቶ ነው ወይም ቬነገር ማለት ነው። እሱን ተጠቅም ያለሁኝ። የእንቁላሉ ሽታ ትንሽ ልጄ ስለሚከብደው የእንቁላሉ ሽታ እንዲጠፋ አቸቶዬን ተጠቅም ያለው። አንድ ክዳን ማለት ነው ወይም አንድ የሾርባ ማንኪያ ትጠቀማለሁኝ። ከዛ ውጭ በውሃ ላላ ብሎ ቆንጆ የሆነ ስትራክቸር እስከሚይዝልኝ ድረስ እንደምትመለከቱት በዚህ መልኩ እስከሚሆን ድረስ ማለት ነው ውሃዬን ተጠቅም ያለው። ከዚህ በኋላ ወደ መጋገሩ እሄዳለሁ ማለት ነው። የመጀመሪያው ወፈር ያለ ነበረ። ያሁኑ እንደምትመለከቱት ውሃ ጨምሬበት ትንሽ ላላ አድርጌዋለሁ። በጣም ስለወፈረ ማለት ነው። ትንሽ ቁጭ ሲል ተልባ ስለሆነ ውፍር ነው የሚለው ባንዴ። ስለዚህ ትንሽ ውሃ ጠብ እያደረጋችሁ ላላ እያደረጋችሁ ራሱ መጋገር ትችላላችሁ። አሁን የመጨረሻው አነጋግራታለሁ። አንድ እንቁላል፣ ሁለት የሾርባ ማንኪያ ተልባን የተጠቀምኩት ግን እንደምትመለከቱት ብርክት ያለ ቆንጆ የሆነ ልጆቹም የሚወዱት ጣፋጭ የሆነች ቁርስ ትሆናችኋለች፣ መክሰስ ትሆናችኋለች። እንግዲህ የተልባን ጥቅም ሁላችሁም ታውቁታላችሁ። በዋናነት የሚታወቀው በኦሜጋ ስሪው ነው። ኦሜጋ ስሪ ደግሞ ሌላ ነገሮችን ባናገኝ ተልባን በተለያየ መልኩ እያደረግን ልጆቻችን እንዲመገቡት እናድርግላለሁ። ሞክሬው ልጄ ስለወደደልኝ በጣም ደስ ብሎኛል። እንደምትመለከቱት እኔ እየጋገርኩ ቀዝቀዝ ሲል ከስር ከስር ነው እየተመገበ ያለው እና በጣም ነው ደስ የሚለው። እንደምትመለከቱት ቆርሼ እንደወስድ እንኳን አይፈልግም፣ በጣም ታፍቶት ማለት ነው። እና
ሞክሩ ትላለው። በሌላ ዝግጅት እስክንመጣ ድረስ ደግሞ አመሰግናለሁ ስለሰጣችሁኝ ጊዜ። ደህና ሁኑ። ቻው።